إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد السلام عليكم ورحمة الله وبركاته يتوددعشوهنا يتكبرعشوه ود تملكاتشوهن زاريو بروغراماتشن فطرة الله بمي الإرس يمن جمري هنا المالتنو اسكما جرشاو اند التكتات تلون بالله سم ياساسم ودى بروغراماتشن انقبال لن مالتنو فطرة الله انقدي ايه النرس يمرت نبات ወይም የመረጥኩበት ዋና ምክንያት ዋና አስፈላጊና ለሰው ልጅ በተለይም ባለንበት ዘመን ወሳኝ ነገር ነው ብዬ ስላመንኩ ነው። ፍጥረቱላህ ያአላህ ሰዎችን የፈጠረበት ማንነት አላህ Subhanahu Wa Ta'ala ስለዚህ ተፈጥሮ በቁርአን እንዲህ ይለናል ወደ ቁርአኑ እንመልከት ማለት ነው ኢንሻአላህ በሱራቱ ሩም ቁጥር 30 ላይ አላህ Subhanahu Wa Ta'ala እንዲህ ይለናል فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن اكثر الناس لا يعلمون الله سبحانه وتعالى فاقم وجهك للدين انت سوخي فتهن واستاوي لبناهن لدين يتزنبل ادرجه قطبل لذيه الله سبحانه وتعالى انت اللي فطرت ماننت تزنبا يهونه قطبل ايه ماننت دغمو فطره الله التي فطر الناس عليها الله سبحانه وتعالى ሰዎችን ሁሉ የፈጠረበት ተፈጥሮ ወይም ማንነት ነው لا تبديل لخلق الله يا الله سبحانه وتعالى ሰዎችን የፈጠረበትን ማንነት ልትቀይር አይገባም ወይም መቀየር የለብህም ይሄ ማንነት የማይለወጥ የማይቀየር ማንነት ነው ይሄንን መቀየር ደግሞ በየትኛውም መንገድ ይሁን በየትኛውም ዘመን መቀየር አስፈላጊ አይደለም ذلك الدين القيم ይሄ ማንነት ስለህ የነበረው ማንነት ይያልሁ ፍጥራ ይያልሁ ስገልጽልህ የነበረው ማንነት ቀጥ ያለ منجد ويم حيمانوت نو ولكن اكثر الناس لا يعلمون نجرجن ايهنن ماننت بزو سوتش كسوتش ابزانياوچو ايهنن ماننت اياوقوتم الله سبحانه وتعالى عندي نو ميلن ايهنن ماننت بزو سوتش አያውቁትም አይረዱትም የትኛው ማንነት የትኛውን ተፈጥሮ እስኪ ስለዚህ ተፈጥሮ መነጋገር ግድ ስለሆነ እንየው ይሄ ተፈጥሮ ማለት ምንድነው ከየት የመጣ ነው እማን ላይ ነው ይሄ ተፈጥሮ በትክክል የምናገኘው እማን ላይ ነው ይሄ ተፈጥሮ ተቀይሮና ተለውጦ ተበርዞ ተከልሶ የምናገኘው ይሄ ተፈጥሮስ ወይም ይሄ ማንነት በየትኛው ዘመን ላይ ነው ትክክለኛው ቦታ ይዞ የነበረ
እኛ ባለንበት ዘመንስ በምን አይነት ሁኔታ ላይ ይገኛል እንየው። በመሰረቱ የተፈጠረ ምን ለው ነገር አላህ ሱብሃነ ወተዓላ ፍጥረቱ ላህ ብሎ የገለጸው ማንነት ምን ማለት ነው? እኛ ሰዎች በአባታችን በአደም አመካኝነት ወደዚህ ምድር ተፈጠር ወይም መጣን። የኛ ተፈጥሮ የመጀመሪያው ሰው የአዳም ተፈጥሮ ነው። የኛ ማንነት የመጀመሪያው ሰው የአዳም ማንነት ነው። የአዳም ማንነት የአዳም ተፈጥሮ ምን ነበር? ነብዩላህ አደም አለይሂ ሰላም በምን አይነት ሁኔታ ይኖር ነበር? ከጀነት ከመውጣቱ በፊት ምን አይነት ማንነት፣ ምን አይነት ህይወት፣ ምን አይነት ተፈጥሮ ነበረው? ያንን ተፈጥሮ ነው ለማየት የምንሞክረው። በመጀመሪያ ይሄ ማንነት የነብዩላህ አደም አለይሂ ሰላም ማንነት ምን ነበር? የእሳቸው ማንነት የተፈጠሩበትን ዓላማ ያልሳተ ፈጣሪያቸው ባላቸውና ባዘዛቸው መንገድ የሚጓዙበት ህይወት የተስተናገደበት ማንነት፣ ከመላእክቶች ጋራ ለውድድር ቀርበው መላእክቶች የማያውቁትን እሳቸው አውቀው የተገኙበት ማንነት፣ ከመላእክቶች በላይ ክብር የተጎናጸፉበት ማንነት፣ አላህ ሱብሃነ ወተዓላ በመላእክቶች ፊት አቅርቦ ያ አደም ሆይ እስኪ በእነሱ ፊት እነዚህን ፍጥረቶች ስማቸውን ንገራቸው ብሎ አላህ ሱብሃነ ወተዓላ ሲጠይቃቸው ያለምንም ወደ ኋላ ያለ ማለት በቀጥታ ያላህን ጥያቄ የመለሱበት ማንነት፣ አላህ ሱብሃነ ወተዓላ በሚፈልገውና ባዘዘው መንገድ ብቻ የሚጓዙበት ማንነት ነበረ። ከሸይጣን ጋራ ከመተዋወቃቸው በፊት አትብሉ የተባሉትን ዕፀ በለስ ከመብላታቸው በፊት፣ ከጀነት ከመባረራቸው በፊት የነበራቸው ጸጋና ክብር ከመጓደሉ በፊት ያን ጊዜ የነበራቸው ማንነት ነው። ያ ተፈጥሮ ነው መቀየር ያልነበረበትና መቀየር የሌለበት። ዛሬም እኛ ላይ እንዲገኝ የምንፈልገው ተፈጥሮ ያንን ተፈጥሮ ነው፣ ያንን ማንነት ነው አላህ ሱብሃነ ወተዓላ ከኛ የሚፈልገው። ሰዎችን በመጀመሪያም የፈጠረበት ማንነት ያ ነው። አንበያዎች በተለያየ ዘመን በተለያየ ቦታ በተለያየ ጎሳና ህዝብ መካከል የሚያሳዩት ተፈጥሮ የሚያሳዩት ማንነትም ያ ማንነት ነው። የመጀመሪያው ማንነት ያልተበላሸው ማንነት ሰዎችን በጉልበት ሳይሆን በባህሪ የሚቀይር ማንነት፣ ሰዎችን በማቅረብ ሳይሆን በማራቅ ሳይሆን በማቅረብ የሚቀይርና የሚለውጥ ማንነት፣ ሰዎችን ከሰዎች ጋራ በፍቅር የሚያስተሳስረው ማንነት፣ ለሌሎች እንጂ ለእኔ የማይለው ማንነት፣ አላህና ሰዎችን የሚያገናኘው ማንነት፣ ከአላህ የሚገኝ እንጂ ከሰዎች የሚገኝን ጥቅም የማይፈለግበት ማንነት፣ ያን ተፈጥሮ ነው ዛሬ የምንፈልገው። ፍጥረት አላህ አለቲ ፈጠረ ናስ አለይሃ፣ ሰዎችን የፈጠረበት ማንነት ያ ነው። ያ ማንነት ምንድን ነው? ያ ተፈጥሮ ማለት ምን ማለት ነው? ሰዎች አላህ ሱብሃነ ወተዓላን ብቻ ሳይጨምሩ ሳይቀንሱ ድንበር ሳይአልፉ
የሚታዘዙበት መንገድ ህይወታቸውና ዓላማቸው እኛ ህይወታችን ዓላማችን የሚገኝበት ማንነት ደስታችንን የምናገኝበት ማንነት ያለዚያ ማንነት ደስታ የለም። ያለዚያ ማንነት መግባባት የለም። ያለዚያ ማንነት እውነት የለም። ያለዚያ ተፈጥሮ ሁሉም ነገር ውሸት የተፈጥሮ ማን እዚያው ላይ በዚያው በሱረቱ ሩም አላህ ሱብሃነሁ ወተዓላ ዲን ብሎ ያው ገልጾታል። ዲን ያ ዲን ምንድነው? የትኛው ዲን ነው? ዛሬ ባለማችን ላይ ብዙ ዲን አለ። ሁሉም ዲን ነው የሚባለው ግን ያ ሰዎችን የፈጠረበት በሰዎች ሳይሆን በራሱ በአላህ ሱብሃነሁ ወተዓላ የተሰጠን ማንነት የተሰጠን ዲን የትኛው ነው? ነብያችን አለይሂ ሰላቱ ወሰላም ስለዚህ ተፈጥሮ ስለዚህ የሰው ልጅ ማንነት ሲናገሩ እንዲህ አሉ። ኩሉ መውሉድን ዩለዱ አለል ፊጥራ ሰዎች ሁሉ ተወላጆች ሁሉ ምክንያቱም ሁሉም በልጅነት ያለፈ ነው። ከአደምና ከሔዋን በስተቀር በሙሉ የሰው ልጆች ተወልደው የመጡ ናቸው። ስለዚህ ኩሉ መውሉድን ዩለዱ አለል ፊጥራ የተወለዱት ሰዎች ሁሉ በተፈጥሮ ላይ ሆነው ነው የተወለዱት። ሁሉም የሚወለዱት ወደፊትም ደግሞ በተፈጥሮ ላይ ነው የሚወለዱት። ይሄ ተፈጥሮ ማን ነው? ስለዚህ ተፈጥሮ ዓለም ምን ይላል? ይሄ ተፈጥሮ የት ላይ ነው ተጨብጦ ተዳሶ የሚገኘው? የት ነው? እሺ የትኛው ተፈጥሮ? ዛሬ ብዙ ሰው ይወለዳል። ትላንት ብዙ ሰው ተወለደ። ከዛሬ በፊት ብዙ ሰዎች ተወልደዋል። ነገም ብዙ ሰው ይወለዳል። እስከ የውመል ቂያማ ብዙ ሰዎች ይወለዳሉ። ነገር ግን የተወለዱበት ተፈጥሮ የተባለው ተፈጥሮ ማን ነው? ያ ማንነት የትኛው ነው? ከዚያ ነቢያችን አለይሂ ሰላቱ ወሰላም ቀጥለው ምን ይላሉ? ፈአበዋሁ አባቶቻቸው አሉ ዩሃዊዳኑሂ አይሁዳዊ ያደርጉታል። ወይነስራኒሂ እንደዚሁም ነሳራ ያደርጉታል። ወይመጅሳኒሂ እንደዚሁም ደግሞ እሳት አምላኪ ያደርጉታል። ተፈጥሮ ተበላሸ፣ ተቀየረ። ሰውየው ሲወለድ በተፈጥሮ ላይ ነበረ። ነገር ግን አባቶቹ፣ እናቶቹ፣ ዘመዶቹ፣ ወገኖቹ፣ ማህበረሰቡ ምን አደረገው? አይሁዳዊ፣ ከዚያስ ነሳራ፣ ከዚያስ መጁሲ፣ ከዚያስ ዓለም ላይ ያለውን ሁሉ አደረገው። ዓለማችን ላይ የሚሰጡት ትምህርቶች በሙሉ ማለት ይቻላል በሙሉ ሰዎችን ከተፈጥሮ ማንነታቸው የሚያወጡ ናቸው። ዓለም ላይ የሚገኙት የደስታ ምንጮች ተብለው ሙዚቃውን በሉት ጭፈራውን በሉት ዳንሱን በሉት ከተፈጥሮ የሚያወጣን ዓለም ላይ የሚሰሩት ስራዎች ሁሉ ዛሬ ደስታ ይገኝባቸዋል ተብሎ የገንዘብ መሰብሰቢያ መንገዶች ሪባን የመሳሰሉት ተፈጥሮን የሚቀይሩ ተፈጥሮን የሚያበላሹ ናቸው። ነገር ግን የተፈጠርንበት ዓላማ ለኛ ዋናና አስፈላጊ እንደ አየር ሰው ያለ አየር ሰው ያለ ውሃ የተወሰነ ቀን ሊቆይ ይችላል። ያለ ምግብም የተወሰነ ቀን ሊቆይ ይችላል። ያለ አየር ግን መቆየት አይችልም። እንደ አየር የሚያስፈልገን ያ ተፈጥሮ ነው። ያ ማንነት ነው። ያ ምንድነው? ሐላልና ሐራምን ለይቶ የሚሰጠን ማንነት። ያ ማንነት ምንድነው? እስላም እስትስላሙ ሊላህ ወንቅያዱ ለሁ
ለአላህ ሱብሃነ ወተዓላ ነፍስንም ስጋንም ማስገዛት በሱም ትዕዛዝ ደግሞ መኖር ይሄና ይሄ ብቻ ነው የሚያስፈልገው ላ ተብዲለ ሊኸልቂላህ ይሄ ያአላህ ተፈጥሮ ሊቀየር አይችልም ከተቀየረስ ቀያሪው አካል ተበላሽቷል ከተለወጠስ የለወጠው አካል ተበላሽቷል ምንም ነገር ሊሆን አይችልም ምንም ነገር ሊያመጣም አይችልም ይሄ ተፈጥሮ ስለጠፋ ነው ዛሬ ዓለማችን ላይ ደስታ የጠፋው ሰላም የጠፋው እውነት የጠፋው መግባባት የጠፋው አብሮ መኖር የከበደው ይሄ ስለጠፋ ወደዚህ ማንነት ከተመለሰ ዓለማችን ወደዚህ ሀቅ ወደዚህ ተፈጥሮ ከመጣ ዓለማችን ሰላም ያገኛል ዓለም ሊመጣበት የሚያስፈልገው ማንነት ይሄና ይሄ ብቻ ነው ሌላ ስብከት አይጠቅምም አይረባም አይጠቅምም አይጎዳም አያስደስትም አያስከፋም እንዲሁ ዝም ብሎ እያዋለለ ያኖራል ነገር ግን ትክክለኛ ደስታ ትክክለኛ እውነት ትክክለኛ ህይወት ዓላማን ሊያስገነዝብ የሚችል ማንነት ይሄ ብቻ ነው ይሄ ብቻ ሌላ የለም አላህ ሱብሃነሁ ወተዓላ ለዚህ ነው ፍጥረተ ላሂ ለቲ ፈጠረ الناስ አለይሃ ሱብሃንአላህ ሰዎችን የፈጠረበት ማንነት በሷ ላይ ነው አለ እስላም እስላም ለአማኞች ብቻ መንገድና እውነት ነው ዛሬ ለእስላም ብዙዎቹ ያላቸው አመለካከት እንደሚታወቀው ነው የሚቀቡት ጥላሸት የሚናገሩለት ቋንቋ የሚያወጡት የጸያፍ ስም እንዲህ ነው ተብሎ ተዘርዝሮ አያልቅም ነገር ግን ማንን ነው የሚሳደቡት ማንን ነው የሚተቹት ማንን ነው የጥላሸት ስም የሚቀቡት የራሳቸውን ማንነት የተፈጠሩበትን ማንነት ራቁታቸውን በመሆን ማንነታቸውን ሊያመጡ ይፈልጋሉ ራቁታቸውን በሜዳ ላይ በመሰብሰብ ማንነታቸውን ሁኔታ ሊገነዘብ ይፈልጋሉ ግን ውሸት ነው ሊያገኙት አይችሉም ወደ ቀደመው ማንነታችን መመለስ የማያዳግምና አንገብጋቢ የሆነ ጉዳይ ነው ሰው ሁሉ ሊያስብበት የሚገባ ሙስሊም የሆነውም ሙስሊም ያልሆነውም ታላቁም ትንሹም ሽማግሌውም ወጣቱም ሴቶችም ወንዶችም ህፃናትም ሳይቀሩ ማንነታቸውን ሊፈልጉ ይገባል ማንነቱን ፈልጎ ያላገኘ ሰው ዋጋ የለው ያ ማንነት እስላም ነው ያ ማንነት ሐራምን ከሐላልን ከሐራም ለይቶ ለሰዎች የሚሰጥ ማንነት እስላም ነው ያ ማንነት ሪባውን ከትክክለኛ ትርፍ ለይቶ የሚናገር ማንነት እስላም ነው ያ ተፈጥሮ ዚናውን በዚና የሚገኘውን የውሸት ደስታ በሐላል የሚገኘውን ጋብቻ ለይቶ ለሰዎች የሚያስረክብ ማንነት ያ እስላም ነው ያንን መቀየር ደግሞ ራስን መቀየር ነው ራስን መቀየር ባልሆነ ነገር መቀየር ነው ያገራችን ሰው ሲመስል ጉልቻ ቢለዋወጥ ወጥ አያበስልም ይላል ወይ ወጥ አያሳምርም አሁን ማንነትን ለማግኘት ራስን ለማግኘት ማንነትን መፈለግ ማንነትን በመፈለግ ማግኘት ሰው ማድረግ ያለበትን ትቶ ማንነቱን በማጥፋት ላይ ነው ማንነቱን ታሪኩን ህይወቱን ዓላማውን ዓላማችን ምንድነው የተፈጠርንበት ዓላማ አለን እኛ ያ ዓላማ መቼ ነው የመጨረሻው ደረጃ ላይ የሚደርሰው እኛ ስንታገልለት ነው እኛ የተፈጠርነው ላንድና ላንድ ነገር ብቻ ነው ያ ምንድነው አላህ ሱብሃነ ወተዓላ ወማ ኸለቅቱል ጅነ ወል ኢንሰ ኢላ ሊዓቡዱን
እኔ ሰዎችን ይላል ጅኒዎችንም ጭምር እኔ ሊገዙኝ እኔን ብቻ ሊገዙኝና ሊያመልኩኝ እንጂ ለሌላ ጉዳይ አልፈጠርኳቸውም ይላል። ዓላማችን ለዚህ ጉዳይ ነው። ማንነታችን እስላም ነው። ከዚህ ውጭ ሌላ የለም። ከዚያስ የምናገኘው ምንድነው? ያ ማንነት ካለ ቀጥታ ወደ ተፈጠርንበት ዓላማ እንገባለን። ለተፈጠርንለት ደስታ እኛን አላህ ሱብሃነ ወተዓላ ለቀልድ አይደለም የፈጠረን፣ ለዋዛና ለፈዛዛ አይደለም የፈጠረን። እቻለምማ ተውት። እኛ ማንነታችንን በማይረቡ ነገር ሽጠን ለውጠነዋል። በዋዛ በፈዛዛ በብልጭልጭ ዛሬ ታይቶ ነገ በማይገኝ ጥላ በሚመስል ነገር አላህ ሱብሃነ ወተዓላ የተፈጠርንበትን ማንነት ፈልገን አግይተን በዚያ ላይ ጸንተን እንድንኖር ሁላችንንም ይርዳን። السلام عليكم ورحمة الله وبركاته